Voice of America. በቢሾፍቱ የሬቻ በዓል አከባበር ላይ ለሞቱት ሰዎች ሀዘናቸውን የገለጹት ሁለት ተቃዋሚ ፓርቲዎች ሁኔታው በገለልተኛ አካል እንዲጣራ ጠይቀዋል። በበዓሉ ላይ በነበረው ህዝብ ላይ አስለቃሽ ጢስ ለመጠቀም የሚያስገድድ ሁኔታ አልነበረም ብለዋል የኦሮሞ ፌዴራሊስት ኮንግረስና የመላ ኢትዮጵያ አንድነት ድርጅት። እስክንድር ፍሬው ዘገባ አለው። የኦሮሞ ፌዴራሊስት ኮንግረስና የመላው ኢትዮጵያ አንድነት ድርጅት መግለጫዎቹን ያወጡት በተናጠል ነው። ተመሳሳይ ሐሳብ ማንጸባረቃቸው ግን ይታያል። በቢሾፍቱ የኢሬቻ በዓል አከባበር ላይ ለሞቱት ሰዎች መንግስትን ተጠያቂ ያደረገው የኦሮሞ ፌዴራሊስት ኮንግረስ ይሄንን እኩይ ተግባር የፈጸሙ ለፍርድ እንዲቀርቡ ጠይቋል። ይሄንን እኩይ ተግባር የፈጸሙ የመንግስት ኃይሎችና ተዛዝ የሰጡ ባለስልጣናት በሕግ ፊት ተጠያቂ እንዲሆኑ እናሳስባለን ያለው የፓርቲው ሊቀመንበር ዶክተር መረራ ጉዲና ለቪኦኤ እንዳብራሩት በበዓሉ ላይ የተገኙ ሰዎች ንብረት አላወደሙም፣ ሌላ አይነት ህገወጥ ተግባርም አልፈጸሙም። በገዢው ፓርቲ ደጋፊዎችና ታጣቂዎች ላይ አደጋ እንዳልደቀኑም ያምናሉ። እናም አስለቃሽ ጋዝ ለመጠቀም የሚጋብዝ ሁኔታ አልነበረም ብለዋል። የህዝብ ንብረት ባልጠፋበት፣ አንድ ሰው ባልሞተበት፣ አንድ ሰው በጥፊ እንኳን ባልተመታበት፣ የመንግስት ባለስልጣን ነኝ የሚል የመንግስት ደጋፊ ነች የሚል ባልተመታበት በጥፊ እንኳን ማለት ነው ባልተመታበት ሁኔታ እልቂት ሊደርስ መንገድ መክፈት ምንድን ነው ትርጉም? ሚሊዮኖች ላይ ሰው መንግስት ሰራዊት አሰማርቶ ተኩስ አስከፍቶ ጭስም ቢሆን ማለት ነው። ይሄ እኮ ጭስ እኮ አንተ ሰላማዊ ዜጋ ላይ ይተፍ ተኩስ አመፅ እኮ አይደለም። ምንን ለመከላከል ነው ያንን ያደረገው? እስካየው ድረስ እንግዲህ እንትን የሚያደርጉት ላውድ ስፒከር ቀምቶ ተናገሩ ነው። ላውድ ስፒከር ማይክሮፎን ተቀብሎ ተናገሩ ነው። ከዛ ውጪ ግን በአንድ የቆሰለ ሰው አላሳዩ። በዱላ የተመጣ፣ በድንጋይ የተመጣ፣ በምን የሆነ በጥይት ይቅርና ማለት ነው። ለምንድን ነው ያ ሁሉ ተኩስ? ዶክተር መራ ቁጥሩን በተመለከተም የተለያየ መረጃ እየሰጣችሁ ነው። የኢትዮጵያ መንግስት 52 55 የሚሉ ቁጥሮችን ነው እየሰጠ ያለው። በትናንትናው ዕለት ደግሞ የደብረዘይት አጠቃላይ ሆስፒታል ሐላፊ አቶ ደሳለኝ ባይሳ ለሀገር ውስጥ የመገናኛ ብዙሃን ለኢትዮጵያ ቴሌቪዥን ሲናገሩ 55 ናቸው የሞቱት ሰዎች ቁጥር ብለዋልና በእናንተ ፓርቲ በኩል ያለው ቁጥር ምንድነው? መረጃችሁ ስከየት ነው? እኛ አባሎች አሉን። በአባሎቻችን በሚደርሱን ደረጃ አይን ምስክሮች በሚሰጡን ደረጃ በመቶዎች የሚቆጠሩ እንደሞቱ እስከ ትናንት ማታ ድረስ ሬሳዎች ከሐይቁ ሲወጡ እንደነበረ የአደባባይ ምስጢር ነው። ይህም ቢሆን ነገሩ ህዝብ 55 ሆነ 700 አግባብ ባልሆነ መንገድ ንጹሐን ዜጎች ሞቷል። አሁን መንግስት የያዘው ምንድነው የቁጥር ጫወታ ነው። የለም እኔ 55 ብቻ ነው እንዲሞቱ ያደረግኩኝ 700 አይደለም ምን 500 አይደለም የሚለው አይነት ክርክር ነው። እሱም የድርቅና ክርክር ነው ለእኔ ማለት ነው። ምክንያቱም ንጹሐን ዜጎች መንግስት ያለግባብ በወሰደው እርምጃ ሞቷል። እኛ ባለ መረጃ ደብረ ዘይት ሆስፒታል ብቻ ሳይሆን የሞቱም ይሁኑ የቆሰሉ ወደ ናዝሬት፣ ወደ አዳማ፣ ወደ አዲስ አበባ ሲወሰዱ ነበር። አይ ምስክሮች እያዩ ይሄ እኮ ሚሊዮኖች እያዩት የተሰራ ነገር ነው። ደግሞ ቤተሰቦች እኮ እየተረዱ ነው። በግንደብረ ሰምቻለሁ፣ ሰንዳፋ ሰምቻለሁ፣ ወለጋ ሰምቻለሁ፣ አምቦ አካባቢ ማት ቦታዎች ሰምቻለሁ። በሰው እየቀበረ እኮ ነው። በመቶዎች ሲሉ ግን እርስዎ ለምሳሌ አሁን በትናንትና ሁለት ፓርቲያቸው የሰጠው መረጃ ወደ 678 ይሆናሉ የሞቱት የሚል ነው። እና በመቶዎች ስትሉ ስንት ማለት ነው? በተለያዩ መረጃዎች ከሶሻል ሚዲያ ጀምሮ የተለያዩ መረዳዎች ሲሰጡን ነበር። የተለያዩ መረጃዎች ማለት ነው። እኔ እስካሁን ድረስ ከሰማሁት አንዱ ይሄ ነው። እንደኛ ብቻ ሰውን ከተለያዩ ሶሻል ሚዲያዎች የተሰበሰቡት አይን ምስክሮች የተሰበሰቡት ሬሳ ቆጥረናል ካሉ ሰዎች እዛ አካባቢ ተንቀሳቅሶ በተለያዩ መንገድ ከደረሱን ሰዎች ከፍተኛው ይሄኛው ነው። እስከዛ ድረስ ይደርሳል የሚል ግምት ተሰጥቷል። እስከ 678 ይደርሳል የሚል ግምት ነው ያላችሁ? ግምት ተሰጥቶናል። ከዛ በሚደርሰን የአይን ምስክሮች እስከ ትናንት ድረስ ከሐይቁ እየወጣ ባለው ሬሳ ቁጥሩ እኮ እየጨመረ ነው። ቀደም ሲል እንደተገለጸው የቢሾፍቱ አጠቃላይ ሆስፒታል ለሀገር ውስጥ የመገናኛ ብዙሃን በሰጠው መረጃ የሞቱት ሰዎች ቁጥር 55 መሆኑን አስታውቋል። የሆስፒታሉ ስራ አስኪያጅ ደሳለኝ ባይሳ ይህንኑን ያብራሩት፣ ትናንት ወደ ሆስፒታላችን የመጡት የሬሳ ብዛት 54 ነው። እስከ ትናንት ማታ ያየ ነው። ዛሬ ከተገኘው ሟች ጋር 55 ይሆናል ማለት ነው ቁጥሩ። መቶና ከዛ በላይ የሚሆኑ ደግሞ በህይወት የመጡ ነበሩ።
ሌላው ተቃዋሚ የመላው ኢትዮጵያ አንድነት ድርጅት ዛሬ በሰጠው መግለጫ በቢሾፍቱ በሞቱት ዜጎች የተሰማውን ሐዘን ገልጿል። ጉዳዩ እንዲጣራና የድርጊቱ ፈጻሚዎችም ለፍርድ እንዲቀርቡ በፓርቲው ዋና ጻፊ አቶ አዳነ ጥላሁን የተነበበው መግለጫ ጠይቋል። ከዚህ ቀደም በኦሮሚያ በአማራ በጎጂና በሰገን ህዝቦች በተለይ በኮንሶ ህዝቦች ላይ እንዲሁም በሌሎች ክልሎች አሁን ደግሞ በቢሾፍቱ በኢሬቻ ባልስም በተሰባሰቡ ሰላማዊ ዜጎች ላይ የተፈጸመው እልቂት በገለልተኛ አካላት እንዲጣራ፣ ሁለተኛ ይህና ሌሎች ከዚህ በፊት የተፈጸሙት ግድያዎች አግባብ አለመሆናቸው ታውቆ መንግስት ህዝቡን በይፋ ይቅርታ እንዲጠይቅ፣ ሶስተኛ ከዚህ ቀደምም ሆነ አሁን ቢሾፍቱ ሆረ ሐይቅ ላይ ለሞቱት ቤተሰቦች መንግስት የደም ካሳ እንዲከፍልና በድርጊቱ ዙሪያ ላይ የሚጠረጠሩትን ለህግ እንዲያቀርብ፣ አራት የውጭ ሀገር ዲፕሎማቶች የተባበሩት መንግስታት ድርጅት ተመድ እና የተመድ ባለልዩ ልዩ ሙያ ድርጅቶች የኢህአዴግ መንግስት እየፈጸመ ያለው የግፍ ግድያ ከጊዜ ወደ ጊዜ እየጨመረ መሄዱን በቸልታ ከመመልከት ተቆጥበው የዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ መንግስት ዙሪያ ለሚያቀርቡት አቤቱታ ትኩረት በመስጠት ዓለም አቀፍ ገለልተኛ አጣሪ ኮሚቴ እንዲመደብ የየበኩላቸውን ግፊት ያደርጉ ዘንድ በዚህ አጋጣሚ ጥሪያችንን እናስተላልፋለን። መያድም እንደ ኦፌኮ ታዲያ መንግስትን ተጠያቂ አድርጓል። በሚሊዮኖች የሚቆጠሩ ሰዎች በተገኙበት በዓል ላይ መንግስት የዜጎችን ደህንነት መጠበቅ ነበረበት ያሉት የፓርቲው ፕሬዝዳንት ዶክተር በዛብህ ደምሴ ናቸው። በሚሊዮኖች የሚቆጠሩ ኢትዮጵያውያን የተሰበሰቡበት ቦታ ላይ ገደል መኖሩን ያወቀ ያንን ገደሉን ቦታ ጥንቃቄ እንዲደረግ ለምን አልተደረገም? የመንግስት ድክመት ነው ይሄ። እንግዲህ ትልቅ ድክመት ለህዝብ ማሰብ ነበረበት። ዛ ቦታ ላይ ምን ይደርሳል? መጨናነቅ ይመጣል፣ ብዙ ነገር ይኖራል። ያንን መደረግ ነበረበት ነው የምንለው እኛ። እንደ ተቃዋሚዎቹ ሁሉ መንግስትም ለደረሰው የሰው ህይወት መጥፋት ተጠያቂዎቹ እነማን እንደሆኑ ድምዳሜ ላይ የደረሰ ይመስላል። አደጋው የደረሰውና የሰው ህይወት የጠፋው በሁከት ፈጣሪ ኃይሎች ነው ሲል ነው ያስታወቀው። የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ሰሞኑን ባወጣው መግለጫ አስቀድመው የተዘጋጁ ኃይሎች ሁከትና ግርግር ማስነሳታቸውን ጠቅሷል። ከዚሁ ጽፈት ቤትና ከኦሮሚያ ክልላዊ መንግስት በተለይ በዛሬው የተቃዋሚዎች መግለጫ ላይ ምላሽ ለማግኘት ጥረት አድርጌያለሁ፣ ለጊዜው አልተሳካም። እንደተሳካ ይቀርባለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።